አረ ከጎረቤት ነው ያመጣሁት። መቼም ይቅርታ አድርገሽልኛል ብዬ አስባለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንደምን አላችሁልን? ዛሬም በሌላ ቪዲዮ ተከስተን መተናል። እንግዲህ ዛሬ የመጣንበት ቪዲዮ ያው ትላንት በለቀቅነው ቪዲዮ ያው ወይዘሪት ፋፊ ትንሽ ተናዳ ምናምን ውሃ ምናምን እንደዚህ ደፍታብኝ ነበር። ትንሽ ትላንት ስለበሰጫጨኋት ዛሬ ደግሞ ልካሳት ብዬ ያው ለማንኛውም እንግዲህ ዛሬ ፋፊ ንግሯ ላጥባት ነው። በትላንትና ባናደርኳት በፀሐይ ያቃጠልካት ምናምን እያላችሁ ነበር ኮሜንት ላይ እና በዛ ምትክ ዛሬ እግሯን ላጥባት ነው ማለት ነው። ያው ውጭ ነች ያለችው ራት ሽር ጉድ እያለች ነው ማለት ነው። እና ለማንኛውም ፋሚሊ እግሯን እናጥባታለን። ስትመጣ ትታጠባለች። እንግዲህ ያለውን ስሜት ትላንት እንዴት እንደተናደደች ምናምን ትናገራለች ማለት ነው። ለማንኛውም አብራችሁኑ ወደ አጠባው እንሄዳለን ማለት ነው። ሌትስ ጎ። እናይልኝ የኔ ማር፣ መቼም ይቅርታ አድርገሽልኛል ብዬ አስባለሁ። አድርጌልሃለሁ ደግሞ እኔ ይቅርታ ያው እንድታደርጊልኝ ማለት ነው። አንድ ስጦታ አለኝ። ስጦታው ምንድን ነው? ለማንኛውም ትላንት ያው እነርጅሻለሁ በዚህ ክትሻለሁ ብዬ አስባለሁኝ። እሺ ምንድን ነው ስጦታው? ታለ ትከሻለሽ? ትከሽ ከሰል ለማለት ይከብዳል። ከሳሉ መጀመሪያ ስጦታው ላይ ሆነ ትከሻለሽ። ስጦታው ላይ ሆነ እንደ ስጦታው እንዴት ነው ልደቴን ይመልሰዋል አይመልሰው የሚለውን አመዛዝኝ። ከመታጠብሽ በፊት ማለት ነው። መታጠብ ነው እኮ። ከመታጠብሽ በፊት ስጦታ ያልከው ነገር መጀመሪያ ላይ ሆነ ሚክሴ ከሆነ እካሳለሁ ካልሆነ ስጦታውን አልሰጣትም። እካሳለሁ ካላለች በቃ አልሰጥሽም። ለማንኛውም ትላንት ስላደረኩት ነገር በጣም ይቅርታ የእኔ ቆንጆ። በዚች ቆይ እንጂ በዚች ወጥሽኝ እየሰራሽ ጧጧት በጧት እየተነሳሽ ኩክ እያደረግሽ እንድታበይኝ ያው ይችን ስጦታ አበርክቼልሻለሁ ማለት ነው። ያው አበባ ያልጨመርኩበት ይሄ ብቻ በቂ ስለሆነ ለጎጆ መውጫ ብለው የሰጡን አይነት እቃ ነው። ለማንኛውም አሁን ያስደስትሽ? አያስደስተኝም። የቤት ነስቱ። አረ ከጎረቤት ነው ያመጣሁት። ቤተሰቦች እኔ እኮ ሌላ ነበር ስጠብቅ ነበረው። አሁን ይህ ነው አሳያቸው እንጂ አሁን ይህን የመሰለ ኩክ ማድረጊያ መስሪያ ምን ችግር አለው? በሌላ ቀን ግን ማለት ነው ሌላ የሚገርም ጭልፋ የብረት ጭልፋ ነው ማመጣል። ያስቢዛ ጊዜ ብያለ የብረት ጭልፋ አመጣልሻለሁ። ብረት ድስት ጎላ ትፈልጊያለሽ? አልፈልግም። ምን ፍየል አልሰራበት ምን ያደርግልኝ? ምን ይታወቃል? ልጅ ወልደን የደገስ እንደው እሱን ስንወልድ እናስብበት ነው ሰደቃ ምናምን ስንወልድ። ለማንኛውም አሁን ግን አልካስም። ቤተሰቦች እኔ በዚህ አልፈታውም። እንዴት ጓዳ ያለውን እቃ አምጥቶ ስጦታ ምናምን ብሎ ይሸጉደኛል። እንደውም ይበልጥ ነው ንዴቴ ጨመርከው። ስለዚህ እኔ በዚህ አልካስም። ትጥበቱን እታጠባለሁ ችግር የለውም። ግን እሱ አይክሰኝም። እንደውም እኮ ቤተሰቦች የበለጥ ነው የጨመረብኝ። እንዴት እኔ ሌላ ልቤ ታውቃላችሁ፣ ድንግጥ ድንግጥ እያለ ማለት ምን አይነት ስጦታ ሊሰጠኝ ነው ብዬ ማለት ነው። ከዛ ምን ያመጣል ይሄ እንደው ግን ምን አይነት ልቤ በጣም ብዙ ነበር ያስበው። በቃ እሺ አሁን ኮሜንት ላይ ማለት ሰርፕራይዝ አድርጋት ምናምን ምናምን የሚሉ ከሆነ ኮሜንቱ ከበዛ የእኔ ቤተሰቦች በሉ እንዲገዛልኝ ማለት ነው። የሆነ ሰርፕራይዝ አድርግሻለሁ ብዬ አስባለሁ ከቤተሰቦች ጋር ማለት ነው። እና ለማንኛውም እንግዲህ ግን በዚህ መቀጣት አለበት። የድሮ በዚህ አያቱ ስታሳድገው በዋጥ በዚህ ተመቶ ያውቃል መሰለኝ። እና እሱ ትዝ ብሎ ሲሆን ይቀር። እንግዲህ አሁንችን አስቀምጭና የግሌ እኮ ቀይ እኮ ንብረቴ ገና ጎጆ ስወጣ የገዛሁት ቀይ ነው። ያው ፋሚሊ እንግዲህ ስጦታችንን ሰጥተናል ማለት ነው። አስቀምጭ አሁን እዚህ ጋር ተቀመጪ እና እግርሽን በደንብ ፏ ፏ እያረኩ ሳጥብሽ ያው ትካሻለሽ፣ ትደሰቻለሽ ብዬ አስባለሁ። የበለጠ እናደኸኛል አሁን። እንዴት አንተ ሌላ ነገር ነገር ቀኝሽ ነው ግራሽ የሚቀርም ፈልግ በምን አውቃለሁ። አሁን እግርሽ እናጥብሻለን። ስለ ትላንት ነው እያወራቸው ምናምን እናጥብሻል ማለት ነው። ግን ያው በዚህ አትካስም የምትሉ
ኮሜንት ላይ ጻፉልኝ ይላልው እሱ በባለፈው ከላይ ታቸዋል እንዴት እንደበሳጭኝ እንደዛ ማረግ ይደበትም ነበር አቤት ሰዎች እንዴት እንደዚህ ያደርጋል ምን ማለልኩ ነው አንቺ አከብርሽ እኔ ላከብርኩም ራስህን እንዴት አንተ እንደዚህ ታደርጋለህ ማለት መጀመሪያ እኮ እንደሌለህ ነግረኸኝ እንደገና እንደዛ ስትል በጣም ተናድጄ ነበር እንዴት ይሆን ምን ያደርጋል ታያችሁ ቤት ሰዎች ግን እናንተ ብትሆኑ ምን ትሉ ነበር እንደኔ ውሃ ትደቡበት ነበር በጥፊት መቱት ነበር ምን ታደርጉ ነበር እኔ ያው ውሃ ነው የደፋሁበት በጥፊት መተውን ታቃላችሁ አዝኝለት ሰዎች ብድርሽ መድሻው ብዙ ጊዜ ብድሬን መልቻለሁ እያልኩ እየቀደመኝ ነበር የአንድ ላይ ተደማምሮ አጠቃላይ ሁሉንም ባንድ ጥፍ ነው መመለሰው እኔ ደም ባሳይሁን ደም ነው ማስለቀሰው እና ቤት ሰዎች ብድሬን መልሼ አኮራችኋለሁ እናንተም ደግሞ ያው ላይክ ሼር ሰብስክራይብ አድርጉ አበረታቱኝ ተክሻለሽ ይሁን ችግር የለውም የሆነ ቀን እካሳለሁ የዛሬው ሙሉ ባያደርገው አይደል እንደ ቤት ሰዎች በባሌ ተስፋ ሊቆርጥም ያው እካሳለሁ ብዬ ነው ተስፋ ማደርገው ማለት ነው ሰዎች አንተ ግን ሀሳቡ እንዴት መጣልህ ሀሳቡ ይመጣልኝ ወይ እንግዲህ በድንገት ነው ያው ጠፍተን ነበር ከዩቲዩብ አር ለያኒ አዎ በጣም ጠፍተን ከዛ በምን ሀሳብ በምን አይዲያ ልምጣ ምናምን ቢታሰብ እኔን ማናደድ ትዛለ እንጂ ማናደድ ሳይሆን እንደው እቺ ልጅ እንደው እነተኛ ቢኖርኝ ምን ብላ ማለት ምን ትላለች መልሷ ምላሿ ምን ይሆናል ብዬ ስታስብ ሳስብ ይሄ አይዲያ መጣልኝ ማለት ነው ማለት ፈትነኝ ነበር ማለት ነው ያው ልፈትንሽ ምናምን ሳይሆን ምንድነው ተሰማኝ ማለት ነው ደግሞ የኔን ብቃት እንደምን ምናምን ነገር ይሄ ነው አንቺም እንግዲህ እንደዚህ ፎዋድጊ አጥብሻለሁ የትላንትናው ሊያበሳጭሽ አይገባም ማለት ደግሞ ታቃላችሁ አጥርቶታ ለላጠረውም የሚለውን በደንብ ያዩ መታጠብ ነበርብኝ አጋባሻለሁ አሁን እንደዚህ ታደርጊና እሺ እንደዚህ አርጉ ተሽከረከርሽ አው ምቹ ታንገላታ ቤት ሰዎች የኔ ባል ምቹና ያው ለሚስቱ ታዛዥ ምን ልበላችሁ ብቻ ለሁሉም ነገር ቃላት ያጥረኛል ግን የዛን ቀን በጣም አናዶኝ ነበር ያው በዚህ እንደያኔ ማለት ነው ስሬስ ኦነቱን ወዲሁን ምን ታርጋለሽ ማለት ትክክል ቢሆን ለፋሚሊ ለእናንተ ጥያቄ ነው እናንተ በጣም ከባድ ነው ለኔ ማለት በጣም ይከብደኛል ብዬ ነው የማስበው ማለት ከዚህ በፊት ስናወራ የመጀመሪያ እንደሆንኩኝ ምንም አይነት ጓደኛ ኖሮህ እንደማያቅ ነግረኸኝ በድጋሚ ከተጋባን እንኳን አመት ከምናምን ከሆነን በኋላ እንደገና በድንገት ፍቅረኛ የነች አሁንም ወዳታለሁ ስትል ማድረግ እንደለብኝ አላቅም ማለት እኔ የወደድኩ ልብህ ከእሷ ጋር ሆኖ አካልህ እኔ ጋር ቢሆን ምንም አያደርግም። ተወዳታለህ አሁን ታይም ላይም ተወዳታለህ እንደዛ ነው ያለው እኮ ቪዲዮ ላይ ነው በእውነታውም እኮ ወዳታለሁ ባሌ ፍቅረኛ የነበረች ብዬ ብልሽ ምን ትያለሽ? እንጃ ምንም የምል አይመስለኝም ማለት የድሮ ላይፍ ሆኖ አሁን ላይ እንጃ ብቻ ከባድ ነው እና ምን አስቦ ነው አሁን በድንገት ለስተውቀኝ የፈልገው ፍላጎት ምንድነው ወይ ማሁን የሚወዳታል እና ምንም ይለው ጥርጣሬ ላይ ውስጤ ላይ በጣም ይከብድ ነበር የማምነውን ያክል የማምነህን ያክል ውስጤ ላይ ትልቅ ጥርጣሬ ይመጣ ነበር ማለት ባንተ ላይ የምጠራጠርበት መንገድ እየሰፋ ነው የሚሄደው አምነሃለሁ በድንገት ግን ደሞ ነግረኛት ብትነግረኝ እንኳን ቢያንስ በፊት እንደነበረች ምናብ ብትነግረኝ ይዘን ሳስተውቀኝ አይ ኖርማል ነው ብዬ ላስበውና ለልፎች ነበር ግን ሳትነግረኝ በድንገት ሆነ እንደዛ ብትለኝ ሆነ ግን ምንነት ያላችሁ ያክል ጥርጣሬ ይችላል ትንሽ ከበድ ያለ ነው ብቻ ጉዳዩ ሚስጥሩን ስለማላውቀው አድሴ ስለሚሆን በጥርጣሬ ልቆይ ይችላል እንዴ በዚህ መልኩ አድርጋታል እኔ ልሰልሽ በቃሽ ሳለው ሙዱ ባሌ ተከበረ ነው እሱም እኔም አከብራለሁ እሱም ያከብረኛል ቤት ሰዎች ግን ለና በጣም ለሱም ክብሩ ይስፋው ለለው አልጠራጠር ቤተሰቦች ላይክ ሸር ሰብስክራይብ አድርጉኝ ወዳችኋለሁ ድሬን እስከምመልስ አበረታቱኝ ባይ ቻው ቻው ቻው